ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ቤተሰቦቻችን፣ ለወራት በእስር ላይ የቆየው ጋዜጠኛ ታምራት ነገራ በዋስ እንዲፈታ ፍርድ ቤት መወሰኑን፣ ከጦርነት ነጻ በወጡ አካባቢዎች የሚደረገው ሰብአዊ ድጋፍ ተሻሽሎ እንዲቀጥል መንግስት ማሳሰቡን የተመለከቱ መረጃዎችን ይዘናል የምናደርሳችሁ ይሆናል። በተጨማሪም እናት ፓርቲ በህወሓት ጥቃት ለተፈናቀሉ ዜጎች ያደረገውን ድጋፍ በሚመለከት ለአባይ ሚዲያ የላከውን መግለጫ እናደርሳችኋለን። አብራችሁን ቆዩ። ለአራት ወር ገደማ በእስር ላይ የቆየው ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲፈታ ፍርድ ቤት ወሰነ። የኦሮሚያ ጠቅላይ ፍርድ ቤት በዛሬው ዕለት መጋቢት 27 ቀን 2014 ዓ.ም በዋለው ችሎት የተራራ ኔትወርክ ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲለቀቅ ውሳኔ ማሳለፉ ተገልጿል። ጋዜጠኛ ታምራት ነገራ ከታሰረ ዛሬ 117ኛ ቀኑ ሲሆን ክስ ሳይመሰረትበትና የዋስ ይግባኝ ጥያቄውን በጊዜ ቀጠሮ እየተላለፈ ውሳኔ ሳያገኝ እስከ ዛሬ መቆየቱ ይታወቃል። ጋዜጠኛው መጋቢት 1 ቀን 2014 ዓ.ም በገላን ከተማ ወረዳ ፍርድ ቤት በቀረበበት ወቅት ፍርድ ቤቱ ባስተላለፈው ውሳኔ አቃቤ ሕግ በ15 ቀናት ውስጥ ጋዜጠኛው ላይ ክስ እንዲመሰርት ትዕዛዝ ከሰጠ በኋላ ጋዜጠኛው በጠበቃው በኩል መጋቢት 2 ቀን 2014 ዓ.ም በዋስ እንዲለቀቅ የሚጠይቅ የዋስ መዝገብ ከፍቶ ነበር። የኦሮሚያ ጠቅላይ ፍርድ ቤት የዋስ መዝገቡን ከተመለከተ በኋላ በተለያዩ ጊዜያት ለመጋቢት 8፣ 13፣ 15፣ 20ና 27 ተለዋጭ ቀጠሮ እየሰጠ ቆይቷል። በመጨረሻም ዛሬ መጋቢት 27 ቀን 2014 ዓ.ም በዋለው ችሎት ጠቅላይ ፍርድ ቤቱ የጋዜጠኛው የዋስትና መብት እንዲከበርለት ውሳኔ ማሳለፉን ተራራ ኔትወርክ ዘግቧል። ጋዜጠኛ ታምራት ነገራ ታህሳስ 1 ቀን 2014 ዓ.ም ከጠዋቱ 4 ሰዓት ተኩል ገደማ ወደ 3ኛ ፖሊስ ጣቢያ ለጥያቄ ትፈለጋለህ ተብሎ በመወሰድ በቁጥጥር ስር መዋሉ የሚታወስ ሲሆን ከአዲስ አበባ ፖሊስ ተላልፎ በኦሮሚያ ክልል ገላን ከተማ ፖሊስ መምሪያ እንደታሰረ መገለጹ አይዘነጋም። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከጦርነት ነጻ በወጡ አካባቢዎች የሚደረገው ሰብአዊ ድጋፍ ተሻሽሎ እንዲቀጥል አሳሰቡ። በተፈጥሮና በሰው ሰራሽ አደጋዎች ለተጎዱ ወገኖች በፌዴራል አስፈጻሚ አካላት የተጀመረው የሰብአዊ ድጋፍ አገልግሎት አሰጣጥ የችግሩን ውስብስብነት ሊመጥን በሚችል መልኩ እንዲከናወን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አሳስበዋል። አቶ ደመቀ ይህን ያሉት የብሔራዊ አደጋ መከላከል ኮሚቴ በተፈጥሮና በሰው ሰራሽ አደጋዎች ለተጎዱ ወገኖች በሚያደርገው የሰብአዊ ድጋፍ አገልግሎት አሰጣጥ ዙሪያ በጠቅላይ ሚኒስትር ጽህፈት ቤት አጠቃላይ እንቅስቃሴውን በገመገመበት ወቅት ነው። የብሔራዊ አደጋ መከላከል ኮሚቴ ሰብሳቢ አቶ ደመቀ መኮንን በመድረኩ ላይ እንደተናገሩት በአሁኑ ጊዜ መንግስት በጦርነትና በድርቅ የተጎዱ አካባቢዎች የሚኖሩ ወገኖችን በሰብአዊ ድጋፍ አገልግሎት ተደራሽ ለማድረግ የሚያደርገው ሁሉን አቀፍ እንቅስቃሴ የሚበረታታ ነው። ችግሩ በሚስተዋልባቸው አካባቢዎች የተጀመረው እንቅስቃሴ አበረታች ቢሆንም ከችግሩ ውስብስብነት አኳያ የሚመጥን ፈጣን ምላሽና ቅንጅታዊ ርብርብ ማድረግ እንደሚገባ አቶ ደመቀ አሳስበዋል። ከጠላት ቁጥጥር ነጻ የወጡ አንዳንድ ኪስ ቦታዎችን በሰብአዊ ድጋፍ አገልግሎት በፍጥነት ተደራሽ ለማድረግ የሚያስችል ስልት ነድፎ መንቀሳቀስ እንደሚጠይቅም ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ጠቁመዋል። የፌዴራል አስፈጻሚ አካላት እንደ ሀገር የገጠመንን ሰፊና ውስብስብ ፈተና በአጭር ጊዜ መፍትሄ ለማበጀት ቀዳሚ ትኩረትና ክብደት ሰጥቶ በጋራ መረባረብ እንደሚገባው አቶ ደመቀ አስገንዝበዋል። በሀገሪቱ የተፈጥሮና የሰው ሰራሽ አደጋዎች ተደራርበው መከሰታቸው እርምጃችንን ፈታኝ ቢያደርገው በተግባር ልንሻገር የሚያስችል የተናበበ እቅድ፣ ግልጽ አሰራርና ውጤታማ የሀብት አጠቃቀም ስልት ተግባራዊ ማድረግ ይኖርብናል ብለዋል። አቶ ደመቀ አያይዘውም ከሳውዲ ተመላሽ ወገኖችን ተቀብሎ በማስተናገድ ሂደት የሚገጥሙ ችግሮችን በፍጥነት እየፈቱ በአግባቡ ከቤተሰቦቻቸው የሚቀላቀሉበትን መንገድ የጋራ አጽንኦትና ምላሽ እንዲሰጠው ጥሪ አቅርበዋል። እናት ፓርቲ በህወሓት ጥቃት ከመኖሪያ ቀያቸው ለተፈናቀሉ ዜጎች ከ500 ሺህ ብር በላይ የአይነት ድጋፍ አደረገ።
በህውሃት ወረራ ምክንያት ከመኖሪያ ቀያቸው ለተፈናቀሉና ንብረታቸው ለወደመባቸው በአፋርና በአማራ ክልሎች ለሚገኙ ተፈናቃዮች ከ500 ሺህ ብር በላይ የሚሆን የአይነት ድጋፍ ማድረጉን እናት ፓርቲ አስታውቋል። በዚህም የፓርቲው ተቀዳሚ ፕሬዚዳንት ዶክተር ሰይፈ ስላሴ አያሌው በአማራ ክልል ሰሜን ወሎ ዞን ቆቦ ለሚገኙ ተፈናቃዮች ከ300 ሺህ ብር በላይ የሚገመት አልባሳት እንዲሁም በአፋር ክልል ሰመራ አካባቢ ደግሞ ግምቱ 200 ሺህ ብር የሆነ ዱቄት፣ መኮረኒ፣ ፓስታ፣ ሩዝና ሌሎችም የምግብ ፍጆታ እቃዎችን ከሰመራ 100 ኪሎ ሜትር ርቀት ላይ በምትገኘው 60 የመጠለያ ጣቢያ በመገኘት ድጋፉን አበርክተዋል። በዚሁ ወቅት የፓርቲው ተቀዳሚ ፕሬዚዳንት ዶክተር ሰይፈ ስላሴ አያሌው ጥሪያችንን ሰምተው ቀና ምላሽ ለሰጡ አባላትና ደጋፊዎች በተቸገሩት ስም የላቀ ምስጋናችንን እናቀርባለን ብለዋል። አክለውም ፓርቲያችን አቅም በፈቀደ መጠን ሰው ተርቦ ዝም አይልም፣ ይህን የተቀደሰ ተግባር አጠናክሮ ይቀጥላልም ሲሉ ገልጸዋል። የተደረገው ድጋፍም በሀገር ውስጥና ከሀገር ውጭ ከሚገኙ አባላትና ደጋፊዎች እንዲሁም በጎ አድራጊ ግለሰቦች እንደተሰበሰበ ተገልጿል። በዋግምራ እየሆነ ያለውን ዘግናኝ ሰቆቃ በቅርበት እየተከታተልኩ ነው ያለው ፓርቲው የሚቻለውን ሁሉ ለማድረግ ዝግጅት እያደረገ መሆኑንም ለአባይ ሚዲያ በላከው መግለጫ ገልጿል። የኢቢሲ ኦሮምኛ ክፍል ኃላፊ በላቸው ጀቤሳና አለማየሁ ቂጤሳ ባቀረቡት የክስ መቃወሚያ አቃቤ ሕግ መልስ ሰጠ። ባሳለፍነው መጋቢት 9 ቀን 2014 ዓ.ም የሸገር ውሃ አምራችና አከፋፋይ ድርጅት ባለቤት ዶክተር ሐሰን መሐመድ ግማሽ ሚሊዮን ብር ጉቦ ተቀብለዋል ብሎ አቃቤ ሕግ የሙስና ወንጀል ክስ ያቀረበባቸው አንደኛ ተከሳሽ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የኦሮምኛ ክፍል ኃላፊ በላቸው ጀቤሳና በግል ስራ የሚተዳደረው ሁለተኛ ተከሳሽ አለማየሁ ቂጤሳ ለፍርድ ቤቱ ባቀረቡት የክስ መቃወሚያ ላይ አቃቤ ሕግ መልስ ሰጥቷል። ተከሳሾቹ ከዚህ በፊት የክስ መቃወሚያቸውን ለፍርድ ቤቱ በጽሁፍ አቅርበው የነበረ ሲሆን በዚህም አንደኛ ተከሳሽ በላቸው ጀቤሳ የቀረበበት ክስ የግልጽነት ችግር እንዳለበት የጠቀሰ ሲሆን ሁለተኛ ተከሳሽ ደግሞ የቀረበበት ክስ ተደራራቢ መሆኑንና የወንጀል ተሳትፎ እያንዳንዱ በዝርዝር በክሱ እንዳልተካተተ ተገልጾ ክሱ ተሻሽሎ እንዲቀርብ ጠይቀዋል። ፍርድ ቤቱም በዚህ በቀረበው የክስ መቃወሚያ ላይ አቃቤ ሕግ ምላሹን እንዲያቀርብ ለትላንት መጋቢት 26 ቀን 2014 ዓ.ም በሰጠው ቀጠሮ መሰረት የተከሳሾችን የክስ መቃወሚያ መልስ አቃቤ ሕግ በጽሁፍ አቅርቧል። በዚህ ባቀረበው መልስ ላይ አንደኛ ተከሳሽ ክሱ ግልጽነት ይጎለዋል ሲል ያቀረበውን የክስ መቃወሚያ በተመለከተ አቃቤ ሕግ በክሱ የሙስና ወንጀል አዋጅ ቁጥር 881 ህዝባር 2007 አንቀጽ 10 ንዑስ አንቀጽ 1 ላይ በስህተት ተካቷል የሚባለው ሀሌታ ውሃ የሚል ንዑስ አንቀጽ የሚታረም መሆኑን ጠቅሶ ከዚህ ከተካተተው ንዑስ አንቀጽ ውጪ ግን ክሱ ግልጽነት የማይጎለው መሆኑን በመልሱ አብራርቷል። ከቀረበባቸው ክስ ጋር በተያያዘ በአዋጁ አንቀጽ 10 ንዑስ አንቀጽ 1 የተቀመጠው የጉቦ መቀበል ወንጀል የሚቃወሙባቸው ፍሬ ነገሮች ግን የወንጀል አፈጻጸም በማየት ጉዳዩን የሚያከብዱ ማስረጃዎች በመገኘታቸው በድንጋጌው ንዑስ አንቀጽ 2 ሊቀርብ መቻሉን በምላሹ ገልጿል። ሁለተኛ ተከሳሽ አለማየሁ ቂጤሳ በክሱ ላይ ዝርዝር ተሳትፎ እንዳልተገለጸ ጠቅሶ ክሱ ተደራራቢ በመሆኑ እንዲሻሻል ያቀረበውን የክስ መቃወሚያ በተመለከተም አቃቤ ሕግ ምላሽ ሰጥቷል። በምላሹም የውሃ አምራች ድርጅት ባለቤት ከሆኑት የግል ተበዳይ ጋር በተደጋጋሚ ስልክ በመደወል ውሃው ውስጥ ሶፍት የሚመስል ባዕድ ነገር አግኝተናል፣ ለአንደኛ ተከሳሽ መስሪያ ቤት ጥቆማ አድርሻለሁ በማለት በስልክ ማናገሩንና በመጨረሻም በንፋስ ስልክ ላፍቶ ለቡጋርመንት አካባቢ በአንድ ካፌ በመገናኘት ከአንደኛ ተከሳሽ ጋር በመሆን 500 ሺህ ብር በጥሬና በቼክ መቀበላቸው በቀረበው ክስ ላይ መዘርዘሩን ገልጿል። የሁለተኛ ተከሳሽን ተሳትፎና የስልክ ልውውጥ ያደረገባቸው ስልክ ቁጥሮች ጭምር በክሱ በሰነድ ማስረጃ የተያያዘ መሆኑን የጠቀሰው አቃቤ ሕግ እያንዳንዱ ዝርዝር በማስረጃ የሚረጋገጡት ፍሬ ነገሮች በሙሉ በክሱ እንዲቀርቡ እንደማይጠበቅ ምላሽ ሰጥቷል። በተጨማሪም የተከሳሹን የወንጀል ተሳትፎ የሚያሳዩት ወንጀሉ በተፈጸመበት ቦታና ጊዜ በመሰረታዊነት የሚያሳዩት የወንጀለኛ መቅጫ ስነ ስርዓት ህግ ቁጥር 111ና 112 በሚያዙት አንቀጽ የቀረበ መሆኑን ጠቅሷል። ተደራራቢ ክስ ነው በተባለው መቃወሚያን በተመለከተ ደግሞ ከአንደኛ ተከሳሽ ጋር የተሳተፈ በመሆኑ በዋና ወንጀል አድራጊነት በሙስና ወንጀል አዋጅ ቁጥር 881 ህዝባር 2007 አንቀጽ 10 ንዑስ አንቀጽ 1 ጉቦ መቀበልን የ
የሚያሟሉ ፍሬ ነገሮች መገለጹን አቃቤ ሕግ አብራርቷል። ጉቦ መቀበልን የሚያመለክት ጉዳይ ንዑስ አንቀጽ 1 ስር የተቀመጡ መሆኑን በመጥቀስ የወንጀል ክብደትን የሚመለከት ደግሞ ንዑስ አንቀጽ 2 መሆኑንም በሰጠው የክስ መቃወሚያ ምላሽ ላይ ገልጿል። በዚህ መልኩ የተገለጸው ድንጋጌ ሊሻሻል እንደማይችል የጠቀሰው አቃቤ ሕግ በተከሳሾች የቀረበው የክስ መቃወሚያው ውድቅ እንዲደረግለት ፍርድ ቤቱን ጠይቋል። የፌዴራል ከፍተኛ ፍርድ ቤት 4ኛ የሙስና ጉዳዮች ወንጀል ችሎት የተከሳሽ የክስ መቃወሚያንና የከሳሽ አቃቤ ሕግ ምላሽን መርምሮ ብይን ለመስጠት ለሚያዝያ 11 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። በዳርፉር የጦር ወንጀል ተጠርጣሪዎች በዓለም አቀፉ የወንጀል ፍርድ ቤት ሊቀርቡ ነው። በሱዳን ዳርፉር የተፈጸሙ ወንጀሎችና የመብት ጥሰቶች ከ20 ዓመታት በኋላ ለመጀመሪያ ጊዜ በዓለም አቀፉ የወንጀል ፍርድ ቤት ICC ሊዳኙ መሆኑ ተዘግቧል። በዚህም በቀድሞ የሱዳን መንግስት ድጋፍ ይደረግላቸው የነበሩት የጃንጃዊድ ሚሊሻ መሪ የነበሩት ተጠርጣሪ በጦር ወንጀልና ኢሰብአዊ ጭካኔዎችን በመፈጸም በሚል ክስ ስር 31 መዝገቦች እንደተከፈተባቸውም ተገልጿል። ይሁንና የቀድሞ መሪ አሊ መሐመድ አል አብድ አል ረሃም የቀረበባቸውን ክስ ተቃውመዋል። በሌላ በኩል የሱዳን የመብት ተሟጋቾች ግን የሰውየው ፍርድ ቤት መቅረብ ታሪካዊ እንደሆነ ገልጸዋል። በሱዳን የሰብአዊ መብቶች ጠበቃ የሆኑት ሞሳድ መሐመድ አሊ በበኩላቸው የዛሬዋ ቀን በዳርፉር ጥቃት ለደረሰባቸውና ተርፈው አሁን አብረውን ላሉ ሱዳናውያን ትልቅ የድል ቀን ነው ሲሉ ተደምጠዋል። አክለውም መሐመድ አል አብድ አል ረሃም ለፈጸሙት ጭካኔ የተሞላበት ተግባርና ጾታዊ ጥቃት ተገቢውን ፍርድ እንደሚያገኙ ተስፋ አደርጋለሁ ብለዋል። አሊ ኩሻይ በሚል ቅጽል ስማቸው የሚታወቁት የቀድሞ የጃንጃዊድ ሚሊሻ መሪ 300,000 ለሚሆኑ ሰዎች ሞት ምክንያት እንዲሁም ከ2 ሚሊዮን በላይ ሰዎችን ከቤት ንብረታቸው እንዲፈናቀሉ ካደረገው የዳርፉር የእርስ በእርስ ጦርነት ጋር በተያያዘ በዓለም አቀፉ የወንጀለኞች ፍርድ ቤት የቀረቡ የመጀመሪያው ግለሰብ ናቸው። ምንም እንኳን የቀድሞ የሱዳኑ ፕሬዚዳንት ኦማር አልበሽር ግን እስካሁን ከግጭቱ ጋር በተያያዘ በቁጥጥር ስር ባይውሉም እንደ አውሮፓውያኑ አቆጣጠር በ2019 ከተካሄደው የመፈንቅለ መንግስት በኋላ ግን በመንግስት ቁጥጥር ስር ናቸው። የቀድሞ መሪ በዓለም አቀፉ የወንጀለኞች ፍርድ ቤት በዘር ማጥፋት ወንጀል እና በጦር ወንጀል ይፈለጋሉ። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥን እና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። ጤና ይስጥልን። የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሰዓት ከታች በተዘረዘረው ፍሪኩዌንሲያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት ኤንኤስኤስ 12 ኢትዮ ሰዓት፣ ፍሪኩዌንሲ 11165፣ ሲምቦል ሬት 45000፣ ፖላራይዜሽን ሆሪዞንታል። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።